ሰላም ጤና ይስጥልኝ ተመልካቾቼ፣ ሁላችሁም በያላችሁበት ሰላም ለእናንተም ለቤተሰቦቻችሁ እመኛለሁኝ። እኔ አልሐምዱሊላህ ደህና ነኝ። ዛሬ የማሳያችሁ ከሽምብራ የሚሰራ እና በተለያየ መንገድ ልንጠቀመው የምንችለው ምግብ ነው እና እኔ የሽምብራ ምን የሚያስፈልገኝ ነገር የሽምብራ ዱቄት 2 ብርጭቆ ያስፈልገኛል። የሽምብራ ዱቄት ከዛ ደግሞ 2 ቲማቲም ተለቅ ተለቅ ያለ ልጬ ፍሬውን አውጥቼ በደንብ ፈጭቸዋለሁኝ። ከዛ ደግሞ ትንሽ ከሙን ግማሽ ማንካ የምትሆን በትንሿ፣ ቤኪንግ ፓውደር፣ ከዛ ደግሞ ትንሽ ጨው፣ ከዛ ደግሞ ኦሊቭ ኦይል የወይራ ዘይት አረጋለሁኝ 1 ማንካ። ከዛ ደግሞ ያው ካስፈለገኝም ትንሿ አረጋለሁኝ እንደ ሁኔታው ማለት ነው። እና አሁን በቲማቲሙ ነው የምፈጨው። መጀመሪያ ፓውደሩን እናንትኑ አቀላቅለዋለሁኝ እንደዚህ። እኔ የሽምብራውን ዱቄት እዚህ ነው ያስፈጨሁት፣ አጥቤ አድርጌ ከዛ ወፍጮ ቤት ልኬ ያስፈጨሁት። ወፍጮ ቤት አለ እዚህም እና ከዛ ከቦካሁት በኋላ እንደዚህ ሆነ። ላላ አድርጌ ነው ያቦካሁት፣ ግን ሲቆይ ትንሽ ደረቅ ይላል። ከዛ በትንሽ ዘይት ለቅልቄ ትንሽ ክብ ክብ እያረኩኝ ሲኒ እያለ ያደረገውና ከዛ ኦቨን ውስጥ አስገባዋለሁኝ። እናንተ በመጠበሻም ላይ ማድረግ ትችላላችሁ፣ እንደተመቻችሁ ትንሽ እንዲበስል ለብቻው ማለት ነው። እና ቲማቲም ስላለው ውስጡ ትንሽ ጣዕም እንዲኖረው ያደርገዋል። የሆነ ዱቄት ጣዕም አይኖረውም ውስጡ ማለት ነው። የሽምብራው ዱቄት እንደዚህ እንትን ልጋ ሲሆን በጣም ቆንጆ ይሆናል። እንደዚህ ካረኩ በኋላ ከበሰለ በኋላ ከዛ ያው ሽንኩርት ነው፣ 1-2 ሽንኩርት ከትፍ ያብስ እያለሁኝ ከዛ ነጭ ሽንኩርት 1 ማንካ የሚሆን የተፈጨ ነጭ ሽንኩርት አረግበታለሁኝ። ከዛ ትንሽ ከበሰለ በኋላ ደግሞ ያው ቅመም አረጋለሁ፣ ትንሽ ከሙን፣ ትንሽ ፍልፍል አስወድ፣ ፍልፍል አስወድ ማለቴ የቁንዶ በርበሬ ትንሽ፣ ከዛ ደግሞ ይሄ ጣሂን የሚባል አለ 1-3 ማንካ አረግበታለሁኝ። ጣሂኔው ሽምብራው ጋር ሲሆን በጣም ነው የሚያጣፍጠው እና ሞክሩት። ጣሂኔ ከሌላችሁ ደግሞ እንትን ነው የምታደርጉት የተፈጨ ስምስም፣ የተፈጨ ስምስም ማለት ሰሊጥ፣ ይቅርታ፣ ሰሊጡ በደንብ ተፈጭቶ ቢገባበት በጣም ያጣፍጠዋል። ያው ጣሂኔ ማለት ያው ስምስም እንትን ነው፣ ሰሊጥ ነው፣ ምንም ያው ከዛ ነው የሚሰራው። እና ትንሽ ከበሰለ በኋላ ካቁላለሁ በኋላ አንድ ላይ ትንሽ ውሃ አርጌ፣ ትንሽ ውሃ እያረኩኝ ደግሞ እንትንለዋለሁኝ። ትንሽ ሳልሳ አረጋለሁኝ 1 ማንካ የምትሆን በትንሿ የቲማቲም ሳልሳ ትንሽ ከለር እንዲሰጠው። ከዛ ይህን ከረኩ በኋላ ትንሽ ቆይት ብዬ ደግሞ ውሃ አረግበታለሁኝ እና ያው እዛ ላይፍ እየቀረጽኩኝ እንትን ለማለት ስለማይመቸኝ ነው። ህፃን ልጅ ስላለ አስሬ ስለሚመጣ እዛ ለዛ ነው እንጂ ቀጥታ እንትን ብለው ለእኔም ጥሩ ነበረ። እና ምግቡን ደግሞ ከወደዳችሁት ሰብስክራይብ ማድረግ እንዳትረሱ፣ ላይክ እና ሼር ከወደዳችሁት አድርጎ። ያው ምግቡ እንደወደዳችሁ ታውቃለሁ ማለት ነው። ላይክ አደረጋችሁ ኮመንትም ጻፉልኝ። እና አሁን በቃ ትንሽ እንደዚህ ከበሰለ በኋላ ያው ቅድም እንትን ያልኩትን አስገብቼ አንድ ላይ አበስለዋለሁ ማለት ነው። ትንሽ ያው ሶሱን በደንብ ትንሽ በዛ አድርጌ ውስጡ በደንብ እንትን እስኪል ድረስ ያኔ እስኪበስል ያኔ በጣም ምጥጥ እስከሚያደርገው ድረስ ውስጡ መብሰል አለበት። ያው ሽምብራው በኋላ ዱቄት ዱቄት እንዳይል ማለት ነው። ያው ከበሰለ በኋላ እንደዚህ ሆኗል እና ሰላጣም ጋር የፈለግነው እና ዳቦ ጋር ማብላት ይቻላል እንደፈለጋችሁ። እኛ ሰላጣ ጋር ነው ዛሬ የሰራ ነው የተጠቀም ነው እና ደግሞ ከዚህኛው ደግሞ ቀንሼ በማግስቱ በሰላጣም እንደዚህ መብላት ይቻላል። ሰላጣ አርጎ ጋር መብላት ይቻላል፣ በአቮካዶ መብላት ይቻላል፣ እንደተመቻችሁ። እና ስላዳመጣችሁ በጣም በጣም አመሰግናለሁኝ። በሉ ቻው። በሚቀጥለው ደግሞ ይሄን ሩዝ እንዴት እንደሚሰራ አሳያችኋለሁ። ተከታተሉኝ።